ቀደም አባቶቻችን ሀገራችን ከውጭና ከውስጥ ወራሪ ኃይሎች ተጠብቆም አኑሯል። ከነዚህም አንዱና የናጡት ነካሽ ህዋት ጁንታ ቡድን በሀገራችን ላይ ክደት ፈጽሞ ሀገር መከላከያዎች ጋር እየተፋለመ ይገኛል። እንደ ኮንታ ልዩ ወረዳ ከተለያዩ ቀበሌያት የተወጣጡ በክብር ተመላሽ መከላከያ ሰራዊቶች፣ ፖሊስ፣ አባላትና ነዋሪዎች በአማያ ከተማ በሀገር መከላከያ ሰራዊት ጎን መቆማቸውን ለመግለጽ የድጋፍ ሰልፍ አካሂዷል። የሰልፉ ተሳታፊዎች አሸባሪው ህዋት ቡድን በቆፈረው ጉድጓድ መልሶ ለመቅበር በሀሳብ ድጋፍ ከመስጠት እስከ መዝመት ድረስ የሚጠበቅብን ሁሉ እናደርጋለን ብሏል። ኢትዮጵያን ለማዳን እዚህ ብቻ ይሄን የምናደርገው ነገር በቂ አይደለም። ሄደን ታግለን ኢትዮጵያ ነጻነትን ለማሳወጅ ዝግጁ ነን። ደማቸውን እያፈሰሱ ላሉት ደማንም ጭምር ለመስጠት ነው የመጣሁት። መስዋዕትነትን ለመክፈል ቆርጬ ከተነሱት ሰዎች አንዱ ነኝ። ለጣላቶቻችን እጅ ሰጥተና እናውቅም ያሉት በሰልፉ የተገኙት የሃይማኖት አባቶችና የሀገር ሽማግሌዎች የሀገራችን ሰላም ለማረጋገጥ በጁንታ ሀሰተኛ መረጃ ሳንሸበር ኢትዮጵያን ነቅተን በመጠበቅ አሸናፊ እናደርጋለን ብሏል። ሀገሪቷ በአንድ እግር ቆማ እሰይ ይኸው አለፈ እንደ ብላ የምትተርክበትን ጊዜና ዘመን እግዚአብሔር ያቀዳጅልን። እጅ ለእጅ ተያይዘን ከዚህ የበለጠው ነገር ለማድረግ ዝግጁ ነን። አቋም ወሰን ወደ ስራችን የምንመለስበትን ጊዜ እግዚአብሔር ለኛ ያመቻቸዋል። በድጋፍ ሰልፍ የተገኙት የልዩ ወረዳ ዋና አስተዳዳሪ አቶ ፓንታውን ብላቴ 150 ሰንጋ በሬና ገንዘብ ድጋፍ ማድረጋቸውን አስታውሶም አሸባሪው ህዋት ዳግም እንዳይነሳ እየተደረገ ባለው ህልውና ዘመቻ ላይ ላሉ ሀገር መከላከያ ሰራዊት በሁለተኛ ዙር 500 ሺህ ብር የሚገመት ምግብ ነክ ቁሳቁስ የኮንታ ህዝብ ድጋፍ ማድረጉን አክሎም የገለጹት ዋና አስተዳዳሪው በሶስተኛ ዙር 4.5 ሚሊዮን ብር በላይ የሚገመት 65 ሰንጋ በሬና 3.6 ሚሊዮን ብር የገንዘብ ድጋፍ ማድረጋቸውን ተናግረዋል። መከላከያን ሰራዊት መገንባት ነው፣ ማጠናከር ነው፣ ማቆም ነው። እሱ ላይ ቅድሚያ ስራ ወስደን እየሰራን ያለ ነው። ከዚህ ጋር ተያይዞ ሁለተኛ ዙርንም ወደ 500 ሺህ ብር የሚገመት ድጋፍ ልከናል። ሶስተኛ ዙር ላይ ዛሬ ከ65 ሰንጋ በሬ በላይና ከ4.5 ሚሊዮን ብር በላይ ግምት ያለውን ሰንጋ እና 3.6 ሚሊዮን ብር በጥሬ አሁን ይዘን ለመከላከያ ለማስረከብ ዝግጅቱን ጨርሰን የደም ልገሳ ላይ እንገኛለን። ከሁሉም በላይ ለሆነች ኢትዮጵያ ጊዜ ገንዘብና ጉልበትን እንዲሁም ደም በመለገስ ያልተቋረጠ ድጋፍ እንደሚደረግም ተገልጿል።